ይህ ነጻ ተረክና መረጃ የዩቲዩብ ቻናል ነው። ዙበይዳ ከሚለው የአሌክስ አብርሃም መጽሐፍ ላይ በክራንችና ጭብጨባ የቆመ ወንበር ወደ ሰፈራችን የምትወስደው ፒስታ መንገድ ዋናው አስፋልት የሚገናኝበት ቦታ ላይ ልክ መጋጣሚያው ላይ በግራ በኩል ያበራ ድንጋይ ያለች ያበራ መቀመጫ ናት። ውድድር የሌለባት ወንበር ይላታል አበራ ራሱ። ከሷ ላይ አይጠፋም። ድንጋዩዋ የአክሱም ንጫፍ የምትመስል ግማሽ ክብ ሆና ስሯ መሬት ውስጥ የገባ ስለሆነ አክሱምን እስከ አንገቱ ቀብሮ አናቱ ላይ ተቀመጠ ነው የሚመስለው አበራ። እንግዲህ አበራ ታዋቂ የሰፈራችን የኔ ቢጤ ነው። አንድ እግር የለውም። ለዚህ ሰው ሳንቲም ሳይሰጡ ማለፍ በጣም ከባድ። የመብራትና የውሃ ወራይ ክፍያ ሲመጣ ድንኳን አስጥሎ ሀዘን ሊቀመጡ የሚቃጣቸው አባባ ገዳሙ እንኳን አበራ ጠጋብ ሲደርሱ ስድስት ኪሳቸውን ፈትሸው ሁለቴ ሱሪ ኪስ፣ ሁለቴ ኮታቸው ውጭ ኪስ፣ አንዴ ውስጥ ኪስ፣ አንዴ ደረት ኪሳቸውን፣ ሰባተኛ ሰደርያ ኪስ ውስጥ የሚያገኟትን 10ም 5ም ሳንቲም ሳይሰጡ ታያልፉ። ይህንን ያላፊ አግዳሚ ፍቅር ከሳንቲም ጋር ያገኘው በሚለምንባቸው አስገራሚ የልመና ግጥሞቹና ለመጽዋቾች በሚያበረክተው ምርቃት ነው። ያበራ ምርቃት እንደ ደረሰኝ ይቆጠራል። ማንም ሳንቲም ወርውሮ ሊሄድ ሲል ጋሼ ጋሼ ደረሰ ይረስታል ብሎ መጽዋቹን እየተከተለ ይመርቃል። በልመና ግጥሞች ላይ የመመረቂያ ጽሑፉን የሰራው የሰፈራችን ምሁር ተመስገን የአዲስ አበባ ዩኒቨርሲቲ የሶሺዮሎጂ ምሩቅና በአሁኑ ሰዓት የኮልኮሌ ሆቴል ገንዘብ ተቀባይ ሆኖ እየሰራ ያለ ያበራን የልመና ግጥሞች በሶስት ይከፍላቸዋል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ በማለት ኢኮኖሚያዊ ግጥም ብሎ ከፈረጃቸው መካከል አንዱ እንደሚከተለው ነው። ደብቀው ቢያኖሩት ብሩን እንደ ሰልባጅ ዋጋው ይቀንሳል፣ ለደሃ ቢሰጡት ከሰማይ ያነክሳል። ማህበራዊው ይደህያል እንጂ ለብሳል ድሪቶ፣ ሰው ባለበት ሀገር እንዴት ሰው ይሞታል የሰው ፍቅር አጥቶ። ፖለቲካዊው ለሀገሬ ሰጠዋት አንድ ግሬን አንስቼ፣ በእጅ ነው የሚኬደው ይሉት ወግ ሰምቼ። ለሀገሬ ሰዋሁት አንድ ግሬን አንስቼ፣ በብረት ይተካል ይሉት ወግ ሰምቼ። አበራ ለድፍን 20 ዓመት እዚች ቦታ ላይ በልመና ቆይቷል። በቀደም 20ኛ ዓመቱን ምክንያት በማድረግ 20 ቁጥር ሻማ አብርቶ በልዩ ሁኔታ ሲለምን ነበር። አንድ ቀን ታዲያ ለዓመቱ ገብርኤል ቤተክርስቲያን ውሎ ሲመለስ አንድ ጸጉረ ልውጥ ግዙፍ የኔ ቢጤ እዚሽ ድንጋይ ላይ ቁጭ ብሎ ልመናውን ሲያጣጥፍ አገኘው። በሰውየው ድፍረት ተበሳጨ አበራ። ራቅ ብሎ ሰውየውን ከናስቀያሚ ድምጹ እየታዘበ ይሄ ሰው ልመና ተስጦ አይደለም አለ። ምን አበራ ብቻ የመንደሩ ሰው ተበሳጨ፣ ደነገጠ። የመንደሩ ወሬ ሁሉ ያበራ ወንበር ሆነ። 20 አመት የተለመነበት ድንጋይ ባንድ አደር ለሌላ ለዛ ቢስ ልመና መዋሉ መንደርተኛው ደስ አላሰኘው። የመንደሩ ሰው እስካሁን ለአበራ የመጸወተው በቂ ነው የተባለ መስል ለአዲሱ ሰው 74 ሳንቲም ጣለለት አልነበረ ከኔ በስተቀር። እኔም ሀሳብ ውስጥ ገብቼ ሳንቲሟን ከወረወርኩ በኋላ ነው አበራ ለመሆኑን ያወቅኩት። ባስፈሪ ድምፁ በወረወረው ጠላትን ይወርውሩ አንበሴ በሚል ምርቃቱ አበራ ወደ ሰውየው ተጠጋና ጌታው ማን ፈቅዶልን እዚህ ተቀመጥክ ቢለው ማን ይፈቅድልኛል እግዚአብሔር ፈርዶብኝ ነው እንጂ አለ ጸጉረ ልውጡ። አበራ ተበሳጨ። በልተነስና ሜጃ አንፈልግ ይሄ እኔ ቦታ ነው አለው። የቱ ይሄ ድንጋዩ አለ ሰውየው በማናናቅ። ሰውዬ በህግ አምላክ የክፉ ቀን ማረፌን አታናነቅ። ክፉ ደግ ያየውበት ህልውናዬ እራቴም ወንበሬም የህዝቤን መገናኛ መድረኬ ድንጋይ አትበል። ጸግሮ ልውጡ አበራን በግርም ትያየ። የፓርላማ ወንበር አስመሰልኩ እኮ ወንድም አለ። አንተነ እንጂ እንደ ፓርላማ ወንበር መቀመጫዬን በጉልበት ጨምድዳ ለቅም ያልከው። ወዲያ አታላዝንብኝ አለ ሰውየው በቁጣ። ንትራካቸውን የሰማው መንደርተኛው ቀስ በቀስ ከበባቸውና ጸግሮ ልውጡን ሰው ያመናጭቀው ጀመር። እሱ አካል ጉዳተኛ ነው ደግሞ ቦታው ነው፣ እኛም የለመድነው የኔ ቢጤ ይሻለናል። ማን ያልተጎዳል? ሁላችንም ውስጣችን ቢታ ያልቀናል። በሀገራችን ድንጋይ ላይ ለመቀመጥ የግድ መፈለጥ መቆረጥ አለብን እንዴ? አለ ሰውየው ኮስተር ብሎ። ቀጠል አድርጎ እንደዚች ሀገር ሁሉ ነገር ቀድሞ በያዘውን እኮ ጎበዝ፣ ምን አለ አንዳንዴ አዲስ ነገር እየተቀበልን መንፈሳችን ከዝገት ብንከላከል። ክርክሩ በተጧፋ ጠፈ በቅጽበት
عبر را گلگایون تگن بمرگ انکا کمس بلو بکرانچو سویون تکشوله نرتو یا گدر سبباری گدر سبباری میار سویی برنگای چارسن بلن سنفرا در ریتون ایا گوتتا اگریو چنگاله کرچم گیزه والا ین ننسو 6 کلو لبسون تلو کت اولی تسر را کرانچیزو ایوت مر را مدای چلون بلن کرانچ بن ست اچو ترا ماجو مدب دبا را گوتی یاله بچو نورا چلون نو میده گاگ گمات ما تا ودا سفر سملس عبر راون برو لایوت نا تقابی بگل ابی یا سو یه کان تی بلت کرانچیزو وده زیسی مت ایوت آلوت کرانچو چون مجرد ادرگو هکل سن زرب بینن کنی بلت کرانچ که ازه کنی بلت تاگور طالب لنگا آله تساسا کنن نالف کو سانتی مور بریلت مرک آتو یه تکت تلنگ انسا ماترم کرانچا تا گوای درس اندکن تاریا زننگوزا فاین تورگ رگینی کنجو لمیلی زفانو کلیپ بلی سارا وده من دراچن متانا یا بر رنگت امبت همستو کومو کادم متوالا کسو یه زفان گت موچی تشالو گت موچ که بر را بمسماتو تدممو لا بر را اصر بر بمسوزت اندی بلو مکرو یه گت امکلی تو وستی تاینگه اچرنا زیما چو کملک تاچو یه تسنه سنه گت موچو وست امرتانو ماده تچال وانو نگر چو جوان دایت افا تتنگک چبچابا بهت امده تنگک بلو تیده آبر راست سر بروان وده کسو یاسگبا چونه ور را جمعر چبچابا نهت افاها آچبچابو تا درویل لکن آچبچابو تلاتگر افر لوموی آچبچابو فنجاس رب گدو آچبچابو اگرین آساتو آچبچابو تورتا سوتو پزیو لو بحالا یه چبچابا اتفاتوا بحالا سلامو یه چبچابا انجاره بونبت چبچابا نهت افایلنگت አጥፍቶን ዳጥፉ ይላሉ ብሎ የተቆረጠ እግሩን እየተመለከተ ድንገው ላይ እንደተቀመጠ በሐሳብ ጭልጣለ ከሩቅ ያለሽ ሙዚቃ ቤት ተወረግረገኔ ቆንጆ በሚለው ዘፈን ይስማል ቸብ ቸብ አርኩላት ዳልዋ የውረግረግ ጭብጨባ አይደለም ወይ የሴቱን ማረግ አዮ ሴቱን በጭብጨባ ሲያጠፉት ጭብጨባ እንዳያጠፋችሁ ከመአለት ጭብጨባችን እንዳትሻማ አይሉንም ታዲያ አላበራ ከንቅልፍ እንደተነሳ ሰው ካሳው ብንን ብሎ ሰንብቶ በቴሌቪዥን ክሊፕ ላይ ተወረግረጊ ቆንጆ ላበራ ሳንቲም ለተመጸውት ጉንበስ ስትል ካሜራው የተራቆተ ታፋን ከጉልህ መቀመጫዋ ጋር የሚያሳይበትን ትይን ተካቶ ነበር የልጅቱ ሰፊ ዳሌና ራቆተ ታፋ ያበራ ክራንች እና የድንገይ መቀመጫ የተቆረጠ ቀኝ እግሩን ከልሏቸው ነበር።